ኢትዮ ሚዲያ በታህሳስ 27 2011 ዓመተ ምህረት በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በአዳማ 3 ተማሪዎች ፍሳሽ ቆሻሻ ውስጥ ገብተው ህይወታቸው አለፈ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለፍሳሽ ቆሻሻ ማጣሪያ ባዘጋጀው የውሃ ገንዳ ውስጥ ለመዋኘት የገቡ 3 ተማሪዎች ህይወታቸው ማለፉን ፖሊስ አስታውቋል። የአዳማ ከተማ አስተዳደር ፖሊስ መምሪያ ህዝብ ግንኙነት ከፍተኛ ባለሙያ ዋና ሳጅን ወርቅነሽ ገልሜሳ ለኢትዮጵያ ዜና አገልግሎት እንዳሉት የተማሪዎቹ ህይወት ያለፈው ከትናንት በስቲያ ለመዋኘት በገንዳ ውስጥ በመስጠማቸው ነው። ሟቾቹ በዩኒቨርሲቲው የኮምፒውተር ሳይንስና የሜካኒካል ኢንጂነሪንግ ትምህርት ይከታተሉ የነበሩ መሆኑንም ገልጸዋል። በወቅቱ ህይወታቸውን ለማዳን ጥረት ቢደረግም እንዳልተሻለ አመልክተው አስክሬናቸውም ለተጨማሪ ምርመራ ወደ አዲስ አበባ ሚኒሊክ ሆስፒታል መላኩን ተናግረዋል። ተማሪዎች ለአደጋ ከሚያጋልጥ ድርጊት ራሳቸውን እንዲጠብቁና እንዲጠነቀቁ ዋና ሳጅን ወርቅነሽ መልእክታቸውን አስተላልፈዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።